እንደምታዩት ከለሩም ያምራል። ዋው በጣም ነው የሚያምረው የእውነት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንደምን አላችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁን ያብዛልኝ፣ እንዲሁም ሀገራችንን ሰላሟን ያብዛልን እያልኩኝ ዛሬ እስኪ አንድ ቀለል ያለ ነገር ምንም ነገር እንትን የሌለበት እስኪ ቀለል ያለ ጤናማ የብስኩት አሰራር አሳያችኋለሁኝ። ኢንሻላህ እንደምትወዱ ተስፋ አደርጋለሁኝ። እና አሁን ወደ አሰራሩ እንሄዳለን። እዚህ ጋር እንደምትመለከቱት 4 ብርጭቆ ዱቄት አለኝ። የሚያስፈልጉን ግብአቶች የሚያስፈልገን እንትን ያስፈልገናል፣ ጥቁር አዝሙድ ያስፈልገናል፣ የተወሰነ ጥቁር አዝሙድ ማለት ነው ያስፈልገናል። ጨው 1 ማንኪያ። እሺ ከዛ ከሚራ ያስፈልገናል። በቃ እነዚህ ናቸው የሚያስፈልጉን። እና ለብ ያለ ውሃ ያስፈልገናል ማለት ነው። እና ወደ አሰራሩ እንሄዳለን። እሺ ሀባይቢ፣ እንደዚህ መጀመሪያ ከቀላቀልኩት በኋላ ለብ ያለ ውሃ አዘጋጅቻለሁኝ። ውሃ እናደርጋለን ማለት ነው። ውሃ የሚያስፈልገን 2 ብርጭቆ ያስፈልገናል። እና አሁን ውሃ ጨምራለሁ ማለት ነው። በትንሽ በትንሹ አንድ ጊዜ እንዳንትን እንዳትሉት እንዳይቀጥንባችሁ። እሺ እንደምትመለከቱት እያቦካልኝ ነው ማሽኔ። እና መጨረሻውን አብረን የምናይ ይሆናል፣ እንዴት አድርጌ እንደምሰራ አብረን የምናይ ይሆናል። ትወዱታላችሁ። አገራችንን ሰላም ያደርግልን። የእውነት ደው አድርጎ አገራችን በጣም ጭንቅ ላይ ነች። እና ኢንሻላ መጨረሻውን አብረን የምናይ ይሆናል ማለት ነው። አንድ 20 ደቂቃ እንደዚህ አድርጎ ካሸው በኋላ በቂ ነው ማለት ነው። ሀባይቢ አሁን እንደዚህ እንትን ብየዋለሁኝ፣ እቆራርጠዋለሁ ማለት ነው። እንደምትመለከቱት ብስኩት ነው የምሰራው ብያችኋለሁ። እንዲህ ቆራርጠዋለሁ። ከዛ መቀስ ያስፈልገናል፣ መቀስ ማለት ነው። እንደዚህም አድርገው ፍንክትክት እንዲልልን ነው ማለት ነው። ከዛ አሁን እዚህ ጋር የጋለ ዘይት አለኝ እና አስገባለሁ ማለት ነው። እንደምትመለከቱት አሁን እንደዚህ ሆኖ እየበሰለ ነው። እገለብጠዋለሁ። ያው እንግዲህ ሀባይቢ በአንድ እጄ ስልክ ይዤ በአንድ እጄ ነው የምጠብሰው እና መጨረሻውን አብረን የምናይ ይሆናል ከበሰለ በኋላ።